بهولتين يا كورنثوس متصاف مراف هولت كتر أسرارات نذيان بالو نعركن بكرستوس هول جزء بدلات راجينت إياهزور للميمران يوك أتون ما أذا بنيام ما كانينت بيسفر للميجلت أملاك مسجانا يهون أفكر زوج أشين كفنارك أنا ملون كاني قارن بل زيابير هوي أمسجنالو كانتم مارلو يبزا سلام يماي وسدستا يدل هيوت زاريم نجم لزلالم اللين امين تتنو فتار هيوت دل نشينو بلا تشوفو دل نشينو هاوري او قولوس بزي بولتين يا كورنتوس ملك تلاي تدغاغامي بالفو سامنتا توش سناغرن دنبرو سلراسونا سلاغل جلوتو ملس بمستاتي صفال باولوس باندنيا كورنثوس مصحف لا يميصفلن بواننيانت سلا بيتا كريستيانيتو منفساوي هونيتا ببيتا كريستيانيتو سلا تنسو طياقيوچ مالتم يغابچا طياقي ينصانت طياقي يسطوتا طياقين بتملكته هاوريو باولوس منفساوي مكرنا حستنيا استماريوچن بتملكته لكورنثوس سوچ يصفلاچوان بهولتنياو يكورنثوس ملكتو گن باولوس بواننيانت يميصفو سلا راسونا سلا اغلغلوتو بتملكته نو بزي اهم بانببنو يا ሁለተኛ ቆሮንቶስ መጽሐፍ ላይ ደግሞ ነገር ግን በክርስቶስ ሁሉ ጊዜ ድል በመንሳቱ የሚያዞረን ብሎ ይናገርና ከዛ የውቀቱን ማዓዛ በስፍራ ሁሉ በእኛ አማካኝነት ለሚገልጥ ለሱ ለአምላካችን ክብር ይሁንለት ብሎ ይናገራል አንድ ሰው ተጽኖ ፈጣሪ ህይወት ይኖራል ብለን ስንል ወይም ተጽኖ ፈጣሪ ህይወት በራሱ ዲፋይን ሲደረግ የሌሎችን ህይወት የሚነካ ዘልቆ ሚነካ አሁን ብዙ ሰዎች ይናገራሉ ያስተምራሉ ይወጣሉ ይገባሉ ይሰራሉ ነገር ግን ከንግግር ባለፈ ከትምርት ባለፈ በሰዎች ህይወት ላይ ምንም አይነት መነካት አያመጣም ሰው ተጽኖ ፈጣሪ ህይወት ይኖራል ብለን ስንል ከራሱ አልፎ ህይወቱ የሌሎችን ሰዎች ህይወት ይነካል ኑሮ የሌሎችን ሰዎች ኑሮ ይነካል አስተሳሰቡ የሌሎች ሰዎችን አስተሳሰብ ይነካል ትዳሩ የሌሎች ሰዎችን ትዳር ይነካል ትምርቱ የሌሎች ሰዎችን ትምርት ይነካል ስለዚህ ተጽኖ ፈጣሪ ወት ድል አድራጊ ነው ድል ነሺ ነው በየስላቹ ምን ማለት ነው ባጭር አማርኛ ጳውሎስ የሚናገረው ቃል ከቃልነት ባለፈ በሰሚዎቹ ዘንድ ድርጊት የሚባለውን ነገር ያስከትላል ሰዎቹ ጳውሎስን ከሰሙት በኋላ እንደ ቀድሞ መሆን አይችሉም እንደ ትላንት መሆን አይችሉም ይቀየራሉ ንግግራቸው ወጣጣገባባቸው አስተሳሰባቸው መረዳታቸው ሁሉ በሁሉ ነው የሚቀየረው ተጽኖ ፈጣሪ ህይወት የሌሎችን ህይወት የሚነካ ነው የሌሎችን ህይወት የሚነካ ብቻ ሳይሆን በአመለካከትና በድርጊት በሰዎች ህይወት ላይ ለውጥ የሚያመጣ ነው ጻፉ በአመለካከትና በድርጊት በሌሎች ህይወት ላይ ለውጥ የሚያመጣ ነው አሁን በክርስትናችሁ በምንልሳችሁ በህይወታችሁ ከናንተ የተነሳ በሰዎች አመለካከት ላይ ለውጥ ሲመጣ ከናንተ የተነሳ በሰዎች ድርጊት ላይ ለውጥ ሲመጣ ማለት የክርስቲያን ህይወት እንዲሆን የተፈለገው የዚህ ምድር ስርዓትን በተመለከተ ለውጥ በሚያመጣ የሰማይ አንዋኗር እንድንኖር ነው የእግዚአብሔር ሐሳብ የእግዚአብሔር አጀንዳ ሰዎች እኛን ከሰሙን በኋላ እንደ ቀድሞ ሊቀጥሉ አይችሉም እኛን ከካዳመጡ በኋላ ወይም ከኛ ጋር እየሰሩ ከኛ ጋር እየወጡ የገቡ ከሆነ የቀድሞውን የጨለማውን ዓለም የህይወት ስርዓት ሊያስከትሉ አይችሉም ምክንያቱም ከኛ ጋር ያለው ከሁሉ በላይ ስለሆነ እኛን የቀየረና ከምድር አፋቶ ከሰማይ አጋባን የመንፈስ ቅዱስ ኃይ አብሮን ስለሆነ በሰዎቹ ላይ የሚመጣ የጽርቅ ተጽኖ አለ ያስተሳሰብ ተጽኖ አለ የህይወት ተጽኖ አለ ያወጣት የድርጊት ሁሉ ተጽኖ አለ ድል አድራጊ ድል ነሺ ነው ሲባል ጳውሎስ በወጣበት በገባበት ቦታ ሁሉ ሰዎች እሱን ከሰሙት በኋላ አስተሳሰባቸው ይቀየራል አመለካከታቸው ይቀየራል ድርጊታቸው ይቀየራል ዶም ካስተዋወሳችሁ ስለ ፊሊሞና ሲጽፍለት አናሲሞስን በተመለከተ ጳውሎስ በወንጌል ታስሮ አናሲሞስ ደግሞ በወንጀል ታስሮ ነው እስር ቤት የተገናኙት ስለዚህ ጳውሎስ በወንጌል ነው የታሰረው አናሲሞስ ደግሞ በወንጀል ነው የታሰረው ግን አብረው እዛ እስር ቤት ቆይተው ሲያበቁ ስለ አናሲሞስ ሲጽፍ ይገርማል መቀየር ብቻ አይደለም የታመነ ባሪያ ሆኗል ወንጌል እንዴት እንደቀየረው ጳውሎስ ለፊሊሞና ይጽፍለታል ዛሬ በጌታ በኢየሱስም ባርካቸዋለሁ ከናንተ ጋር የሚሰሩ ከናንተ ጋር የሚኖሩ ሰዎችን ሁሉ የሚቀይር የውቀቱ ማዓዛ በእናንተ ህይወት ይገለጣል እስቲ በደም ባርካቹ አሜን ባሉ በመስሪያ ቤት በስራ ቦታ በቢዝነስ በመውጣት በመግባት በእያንዳንዱ አቅጣጫ የናንተ ተጽኖ ያረፈባቸው በትክክል ያመናችሁት ጌታ የተቀበላችሁት ጌታ በትክክል በሰው ህይወት ሲሰራ በድርጊት ባስተሳሰብ ባወጣት ባገባ ሲሰራ በኢየሱስ ስም ማየት ይሆንላችኋል
እስቲ አሜን በሉ። አሁን ጳውሎስ ስለ ድል አድራጊነት ስለ ድልነሽነት ሲናገር በሮም ያገዛዝ ዘመን ድልነሽና ድል ተነሺ አሸናፊና ተሸናፊ ማራኪና ምርኮኛ በአደባባይ ዑቅና የሚያገኙበት ስነ ስርዓት አለ በዛ ዘመን ሮም በመትገዛበት ዘመን በሮም አገዛዝ ውስጥ ድልነሽና ድል ተነሺ አንድ ላይ በአደባባይ ምላሽ ይሰጣቸዋል ማራኪውና ምርኮኛው አብረው ተያይዘው ወጥተው በአደባባይ ምላሽ ይሰጣቸዋል ይሰጣቸዋል እና ጳውሎስ የሚለው እንደዚህ ነው በክርስቶስ ይላል ሁሉ ጊዜ ድል በመንሳቱ ለሚያዞረን ይላል ከዛስ የዕውቀቱንም ማዕሳ በእኛ ለሚገልጥ ይላል ለአምላክ ምስጋና ይሁንለት ይላል ልክ በሮም ያገዛ ዘመን ድል ነሺ ከድል ተነሺው ጋር አሸናፊው ከተሸናፊው ጋር ጀነራሉ ከፊት እየሄደ ይገርማቸዋል ድል ተነሺዎቹ ራሳቸው ከኋላ በሰንሰለት ታስረው ይከተላሉ እናንተ መጽሐፉን ታሪኩን አጥኑ እና በሰንሰለት ታስረው ሲከተሉ ድል ተነሺዎቹ እጣን እንዲያጥኑ ይደረጋል እጣኑ ሲሸታቸው በሞት ኩኝ ይላሉ የሽንፈታቸው መዓዛ ነው እጣኑ ለድል አድራጊዎቹ ደግሞ የድል አድራጊነት መዓዛ ነው እና በሮም አገዛዝ ዘመን እንደዚህ ይደረጋል በአውራ ጎዳና በዋናው አውራ ጎዳና ዲዮን ከዚህ በፊት ድል የነሱ ያሸነፉ ጀነራሎች ወታደሮች ሁሉ ይወጣሉ ባለማረጎች ይወጣሉ ንጉሱ ይወጣል አንድ ያደረገ ጀነራል ከፊት ለፊት ይሄዳል ሰዎች ሁሉ ያዩታል ጳውሎስ እንደዚህ አለ ሁሉ ጊዜ አለ በስፍራ ሁሉ አለ ድል በመንሳቱ ለሚያዞረን አለ ድል በመንሳቱ ለሚያዞረን እንደዚህ ብላችሁ ጻፉ ሁሉ ጊዜ ሁሉ ጊዜ አም ጳውሎስ የሚለው እንደዚህ ነው ሁሉ ጊዜ ሁሉ ጊዜ ከዛ ነጥብ ነጥብ አርጉ ነው ወደፊት በስፍራ ሁሉ ብላችሁ ጻፉ አሁን መጽሐፉ እንደዚህ ነው ሁሉ ጊዜ ይላል ድል በመንሳቱ ለሚያዞርን በስፍራ ሁሉ የዕውቀቱን ማዕዛ አሁን ሁለት መሰረታዊ ቃል አለ አንደኛው ሁሉ ጊዜ ነው ሁለተኛው በስፍራ ሁሉ ነው ምን ማለት ነው የተጽኖ ፈጣሪ ህይወት ድል አድራጊ ድል ነሺ ህይወት በጊዜ የተገደበ አይደለም ምን ማለት የጊዜ ገደብ አልወደቀበትም የጊዜ ሁሉ ጊዜ ሁሉ ጊዜ ንጻፉ እንደዚህ ብላችሁ ሁሉ ጊዜ የሚለው የጊዜ ገደብ ያልወደቀበት ማለት ነው የጳውሎስ ተጽኖ ፈጣሪነት የጊዜ ገደብ አልወደቀበትም ሁሉ ጊዜ የሚለው የጊዜ ገደብ ያልወደቀበት ነው በስፍራ ሁሉ በሉና ጻፉ በስፍራ ሁሉ የሚለው ደግሞ የቦታ ገደብ አልወደቀበትም ማለት ነው የቦታ ገደብ አልወደቀበትም የጳውሎስ አገልግሎት የጊዜ ገደብ የለበትም የጳውሎስ ህይወት የጊዜ ገደብ የለበትም የጳውሎስ ተጽኖ የጊዜ ገደብ የለበትም የጳውሎስ ተጽኖ የቦታ ገደብ የለበትም ተጽኖ ፈጣሪ ህይወት አንድ ጊዜ ሆኖ ሌላ ጊዜ የማይሆን አይደለም የጳውሎስ ኢንፍሉዌንስ አንዴም ይሆንና ሌላ ጊዜ የማይሆን አይደለም ሁሉ ጊዜ የሚሆን ተጽኖ ነው ሁሉ ጊዜ ነው ትል የሚያደርገው እዚህ ቦታ ሆኖ እዛ ቦታ የማይሆን አይደለም የሰማኝ ሰው ካለ እዚህ ቦታ ሆኖ እዛ ቦታ የማይሆን አይደለም እዚህ ጋር ሆኖ እዛ ጋር የማይሆን አይደለም ዛሬ ሆኖ ነገ የማይሆን አይደለም አሁን ሆኖ በኋላ የማይሆን አይደለም የጊዜ ገደብ ያልወደቀበት ነው ዛሬ አገልግሎታችሁ የጊዜ ገደብ ያልወደቀበት ይሆናል ባካችሁ ጩና አሜን ፓሉ ጳውሎስ በጊዜ ሁሉ ጊዜ አለ መቼ መቼ ሁሉ ጊዜ ድል በመንሳቱ ለሚያዞር ሁሉ ጊዜ ክረምት በጋ ጠዋትና ማታ ሁሉ ጊዜ ድል በመንሳቱ ለሚያዞር ከዛስ በስፍራ ሁሉ አንዳንድ ሰው ላይ ያለ ሰራ ክፍለ ሀገር ሰርቶ አዲስ አበባ ይሰራ አዲስ አበባ ሰርቶ አሜሪካ ይሰራ ጳውሎስ ላይ ግን እንደዚህ ነው የቦታ ገደብ የለበትም wherever he stand የትም ቦታ ይቁም የእግዚአብሔር ኃይል በሱ ይገለጣል እስቲ በደንብ አርጋችሁ አሜን ባሉ ተጽኖ ፈጣሪ ህይወት የጊዜ ገደብ የሌለበት ህይወት ማለት ነው ተጽኖ ፈጣሪ ህይወት የቦታ ገደብ የሌለበት ማታካቻታ ላይፋ የቦታ ገደብ የሌለበት ህይወት ማለት ነው ይገርማል ስንዴ የቦታ ገደብ አለበት
ተብስ የቦታ ገደብ አለበት ወይን የቦታ ገደብ አለበት ብዙ ፍጥረት የቦታ ገደብ አለበት አንዳንድ ህይወቶች ግን አሉ የቦታ ገደብ የሌለባቸው የትም ቦታ ያፈራሉ የትም ቦታ ይበቅላሉ የትም ቦታ ያድጋሉ የትም ቦታ ያበባሉ ህይወቴ እንደዚህ ነው ምርሶ አሜን ይባላል አንድ ሰው ተጽኖ ፈጣሪ ህይወት ይኖራል ማለት ህይወቱ የጊዜ ገደብ የቦታ ገደብ የለበት ሰውየው ፍሩትፉል ለመሆን ሰውየው ድል አድራጊ ለመሆን ሰውየው ፍሬያማ ለመሆን ሰውየው እንዲደመጥ ሰውየው እንዲታይ ሰውየው የሚፈልገውን ነገር እንዲያደርግ በጣም ይከርማቸዋል እኔ በህይወት አይቻለሁ ቦታ ማተር የሚያረግባቸው ሰዎች አይቻለሁ ጊዜ በጣም የሚወሰናቸው ሰዎች አይቻለሁ ጳውሎስ ግን እንደዚያ አለ ሁል ጊዜ አለ ሁል ጊዜ አለ ሁል ጊዜ አለ በጊዜውም ያለ ጊዜውም ሲመችም ሳይመችም አታካቻ ታሊፋ ቢያ በጠላትም ይሁን በወዳጅ መካከል በከፍታ ይሁን በዝቅታ በስፍራ ሁሉ አንዳንድ ሰዎች በከፍታ ብቻ ነው መናገር የሚችሉት በከፍታ ብቻ ነው መስራት የሚችሉት በከፍታ ብቻ ነው ማውራት የሚችሉት ጳውሎስ በስፍራ ሁሉ አለ በከፍታ ቢሆን በዝቅታ በምድረ በዳ ቢሆን በአረንጓዴ በለምለም ቦታ ወይሬፈር አለ የእውቀቱን ሽታ በእኛ ላይ ይገልጣል እኔ ለእናንተ አሜን አልኩላችሁ ዛሬ አንድ ሰው ከጊዜ ገደብ ይወጣል ዛሬ አንድ ሰው ከጊዜ ገደብ ይወጣል ዛሬ አንድ ሰው ከቦታ ገደብ ይወጣል ተጽኖ ፈጣሪ ህይወት እዚህ ጋር ሆኖ እዛ ጋር የማይሆን ህይወት አር ተጽኖ ፈጣሪ ህይወት አሁን ሆኖ በኋላ የማይሆን ህይወት አር በጣም ብዙ ሰዎችን አይቻለሁ አሁን ሆኖላቸው በኋላ የማይሆንላቸው ሰዎች አይቻለሁ እታች ሆኖላቸው ላይ የማይሆንላቸው ሰዎች አይቻለሁ እኔ ግን ዛሬ ከዚህ የቃሉ መንፈስ በኢየሱስም ትንቢት በእናንተ ላይ ተናገርኩኝ ከቦታ ገደብ ያለፈ ፍሬያማነት ያገኛችኋል ተጽኖ ፈጣሪነታችሁ ይቀጥላል መሰማታችሁ ይቀጥላል በስፍራ ሁሉ በስፍራ ሁሉ በስፍራ ሁሉ በጊዜ ሁሉ በስፍራ ሁሉ ድል በመንሳቱ ለሚያዞረን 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 በስፍራ ሁሉ የውቀቱን ማዛ በእኛ ለሚገልጥ በእኛ ለሚያዝ ጳውሎስ ደቃቃ ነው ማታካቻት ጳውሎስ ንግግር አይችልም ግን ጳውሎስ በሸለቆም ይስማል በከፍታም ይስማል የትም ቦታ ብትወስዱት ሰውየው ማች ያረጋል የትም ቦታ ብትወስዱት he is wonderful preacher he is wonderful teacher ዛሬ በኢየሱስም ጸለይኩላችሁ ቢዝነሳችሁ የትም ቦታ ያፈራል ዘራዋችሁ ዛሬ ዘራዋችሁ ዛሬ ዘራዋችሁ ዛሬ የትም ቦታ ትበቅላላችሁ በየትኛውም ጊዜ ትበቅላላችሁ አንዳንድ ሰዎች ተፎካካሪ በሌለበት ብቻ ሰክሰስፉል ይሆናሉ አንዳንድ ሰዎች ኮምፒቲሽን በሌለበት ብቻ ሰክሰስፉል ይሆናሉ ሌሎች ሰዎች ደግሞ አሉ ኮምፒቲሽን ቢኖር ፓይኖር ተወዳዳሪ ቢኖር ፓይኖር አስተማሪ ቢኖር ፓይኖር እናንተ ላይ ያለው የአሸናፊነት መንፈስ በኢየሱስ ስም ከቦታ ገደብ ከጊዜ ገደብ እያለፈ እየጠረመሰ ይወስዳችኋል በመሰረቱ ቃሉ የሚሰራብ በቃሉ ላይ ብግን ባልከው ልክ እኔ ጳውሎስ መቼ መቼ ነው ሰክሰስፉል የምትሆነው ሁልጊዜ ጳውሎስ የት የት ቦታ ላይ ነው አንተ ፍሬያማ የምትሆነው በስፍራ ሁሉ በስፍራ ሁሉ በስፍራ ሁሉ በስፍራ ሁሉ ተጽኖ ፈጣሪ ህይወት ማለት የጊዜ ገደብ ያልወደቀበት ህይወት ማለት የጊዜ ገደብ ያልወደቀበት የቦታ ገደብ ያልወደቀበት የእድሜ ገደብ ያልወደቀበት አንዳንድ ሰዎች በ85 ዓመታቸው የጊዜ ገደብ አልያዛቸውም ይገርማል ቱሩንን መነጥረዋለን አሉ አሳልፈ ስጠን አለ ማታካቻታ ዛሬ በእግዚአብሔር አብ በእግዚአብሔር ወልድ በእግዚአብሔር መንፈስ ቅዱስ አንድ አምላክ ስም ባርኳችሁ አሜን
زي اگر فرست كلاس ميبال نگر كان لي انانت يهونلاچو شقابا منفسه تمتا منم good day سي A plus امين نو ولتني يا بولس هيوت ككونانه يلق يلاقه كبرالو بولتني قرنتوس لاي باولوس كمياناساچو حسابو چاندو يكونني اغلغلوت ميلون تنبرلا يكونني اغلغلوت يا باولوس تقاواميوچ يگرماچوال اغلغلوتاچو حفرتن گلاچ بدلن استواش سميون اكوساشن اون اندا بيول كباولوس بلاي نگر اقنا برو مناگر ميچلو ماستمار ميچلو بدم يتمارو ممرانوچا እነዚህ መምራኖች ፑልፒቱ ጋር ቆመው ማይኩን ይዘው ሙክራብ ገብተው ወይም ወጥተው ሲናገሩ ሰሚዎቻቸው ይገርማቸዋል ሐፍረቶቻቸው ይገለጣሉ በደሎቻቸውን ያስተውሳሉ ከሰሟቸው በኋላ ይቆስሳሉ የጳውሎስ ይወደግም ሆ የኩነኔ ሳይሆን የላቀ ክብር ባለቤት ነው ሰዎች ጳውሎስን ከሰሙ በኋላ የጽድቅ ምልክት የምህረት ምልክት ነው በህይወታቸው ላይ የሚመጣው እኔ በዘመኔ አይቻለሁ ተጽኖ ፈጣሪ የሆኑ ሰባኪዎች ተጽኖ ፈጣሪ የሆኑ አስተማሪዎች ተጽኖ ፈጣሪ የሆኑ ሰዎች በአብዛኛው ፎከስ የሚያደርጉት የጸጋውን ቃል በመናገር ላይ እንጂ የሰዎችን በደል በማስተዋወስ ላይ አይደለም የሰዎችን ሐፍረት በመግለጥ ላይ አይደለም ሰዎችን በማኮሰስ አይደለም ሰዎች ስለ ሰዎች ኃጢአት ስለ ሰዎች በደል ስለ ሰዎች ነውር በማውራት በጣም ተሰሚ ወይም ተጽኖ ፈጣሪ የሚሆኑ ይመስላቸዋል ግን አይደለም ሰው አጭበርባሪነቱን ሌባነቱን አታላይነቱን እኔ ከመነግረው በላይ እሱ በደንብ ያውቃል ምናልባት እኔ መነግረህ 3 ሊሆን ይችላል አንተ ግን የገዛ ህይወትን 33 ችግር ታውቃለህ ሰው የቸገረው ከገባበት ህይወት የሚያወጣውን አቅም አጥቶ ነው እንጂ ያለበትንማ የህይወት ክራይሲስ እሱን በደንብ ያውቃል ሌባ እንደሆነ አታላይ እንደሆነ በኃጢአት ውስጥ እንደሚኖር እንደደከመ እንደወደቀ ግራ እንደገባው ብዙ በአስቸጋሪ ህይወት ውስጥ እንደሚኖር ያውቃል የጳውሎስ ተቃዋሚዎች ጳውሎስን ያልቻሉበት ምክንያት ጳውሎስ ወደ አንድ ከተማ ገብቶ ሲናገር የሚናገረው የኩነኔ አገልግሎት አይደለም ይላል ጳውሎስ አገልግሎታችን የጸጋውን ቃል የሚናገር እንጂ የኩነኔ አገልግሎት አይደለም ይላል በደምሱ ስትሰብኩ ስትናገሩ የጸጋውን ጉልበት ስትናገሩ ሰዎች ከገቡበት ማጥ የጸጋው ኃይል እየጎተተ ያወጣቸዋል የዛን ጊዜ ነው እናንተ ተሰሚ ተደማጭ ተጽኖ ፈጣሪ የሰውን ህይወት ነክ ምናምን ምትሆኑት ሰው ኃጢያትን ሰብኮ ተጽኖ ፈጣሪ ይሁን ሰው የሰውን ውድቀት አውርቶ ተጽኖ ፈጣሪ ይሁን ትችትና ቶፒክ ይለያያሉ ብላችሁ ጻፉ ትችትና ቶፒክ ይለያያሉ ጌታ ሰውን ሲፈጥር ያቀደለትን የከፈታ ህይወት በተራራው ስብከት ውስጥ ገልጦታል ጫውና ብርሃን ሁለቱ ተጽኖ የሚያመጡ ናቸው ብላችሁ ጻፉ እስቲ ጫውና ብርሃን ሁለቱ ተጽኖ የሚያመጡ ናቸው ጫውና ብርሃን አሁን በተራራው ስብከት ጌታ እንደዚህ ያለ እናንተ የምድር ጫው ናችሁ አለ እናንተ የዓለም ብርሃን ናችሁ አለ አሁን እግዚአብሔር ሰውን ሲፈጥር ያቀደለትን የከፈታ ህይወት በተራራው ስብከት ውስጥ ነው የገለጠው ምን አለ እናንተ የምድር ጫው ናችሁ አለ እንግዲህ እኛ ጫው ከሆነን ምድር አልጫ ነው ማለት ነው ጻፉ እናንተ የዓለም ብርሃን ናችሁ ማለት የወገግታ ተጽኖ ናችሁ ተጽኖ ናችሁ ወዳጆቼ ተጽኖ ናችሁ ታውቃላችሁ ጫው ከደሃ ቤት እስከ ቤተ መንግስት ይፈልጋል የትም ነው የሚፈልገው ሁሉ ቦታ ነው የሚፈልገው ጫው በትንሽነቱ ነው የጣም ተጽኖ የሚያመጣው ጻፉ በትንሽነቱ የጣም ተጽኖ ያመጣል ጫው በመገብ ውስጥ እዚህ ጋር ነው እስከማይባል ድረስ ራሱን አጥፍቶ ነው ተጽኖ የሚያመጣው ጻፉልኝ
چاو بمگبوست ازی کارنو اس کمائی بال درس راسون آتفتو نو تزونو میں آمتاو کرسیان بمدر لائی تزونو میں آمتاو انہیں نتون آتفتو نو ایگو آتفتو نو کبرون آتفتو نو تکبون آتفتو نو آون چگرو انیا ایگو آچن نیزن کبر آچن نیزن تکم آچن نیزن تزونو فتاریان نو اندتا کون فلگاو چاو مگب ستبالو ازی کارنو کون آتلوم گر چاو اندالا یو نویت چاو یه تام تسلون نان تیم دری چاو ناچواله بس آفسی نگر نان تیم دری چاو که هناچو چاو یه تام تسلون سلام چاو دکم بمبک بوس اندیت نه تام تسلون هم تاو کار آچو موام تونو افتونو ازیگانو سای بال منال بات بهی و تاچو باقلگلو تاچو بموت ادبا تاچو ازیگار ناچو سات بالو راساچون افتاچو نگر کن انتی الله چوبت نه انتی الله چوبت یوت آن داین سایون سیکر لیون نسینو راو مالات من لمان فلگیرین مسالی هم تاوت تحسنو فتاری لمهون من لادرگ سایون سوم مالاتی لبات من لون نو مالاتی لبات صاف تحسنو فتاری نت یم تونو تنجی متاره گوتو تیترن یم تونو تنو یم تارگوت نگر وقت اتارلم من لارگارلم مالت هلب من لهونو مالت هلب من بعدرگناو تزنو فتاری لهونم میشلو ارلم لتلم میشلو تزنو فتاری وقت من لادرگسایون من لهونو میلو مسافر راسو میلو چاهونو چاهون مالت مالتنو تکمهن تونو ایگون تونو کبرهن تونو چاو موامتوت افتونو یت آم تزنو میامتاو تصنو میافتو لمدونو یا کریستیانوچ تصنو مفطاری مهون یاقاتن اندیاو تصنو مفطاری مهون یاقاتن نگر اهون ینگرکواچو نو تصنو مفطاری لتون متچلو انینتن طله تکمهن تتا کبرهن تتا نو تتا نو لیلاو سو بتورس ماننه تصنو مفطاری لهون ایچلم صاف بتور رسمان نه تصنو فتاری لونا ایچل من مالات ناو ک بیت سبوچ ک گوادینگوچ کلیلوی سباقیوچ کلیلوچ گواد کم تاک اچو کونو سیلبریتیوچ بکورش کومان نه تصنو فتاری ولات چل تصنو فتاری زمماری تصنو فتاری سباقی تصنو فتاری آگلگای بتور رسمان نه تصنو فتلی فتاری چل اگزی آبیر آنتن میمسل لیلا سوال سرام بکای فرلگو آنتن سلونم دگمو هدیل من تبی چنیان بتزت آمان النت سوت تصنو فلی فطر ایشل بتزت آمان النت من مالات رو بتزت آمان النت بفیت بن بر زنات تصنو لفطر ایشل آن دسوا یه سرابت آم چگر و نا سراسی فلگ سی فلگ سی فلگ سی فلگ سی فلگ توریستو چیه متومی گو بنیوت دن نگار در رسانا زا سراغینه یا گینه سرام دنو زا دنوس لرچیم گزینوره اینا بر تو آن بر نا موت بچه سلزی سونتک تو یت اوت آونای نت لب سلبسو زدنوست دت اوت آو مس مسلا نه کتوریستوش گرمه چه اوت منامینو یاس مسلا مالت نه اندکن کزاف زاف یه تقلب بتا یالا عمل لت آون نه ام بسوش مالود دک کزاف تو تان تو تفاب بتا نه چوها اوه لو چوها کزاف سعی ای بلوتم ام بسوچو باقی نیا راست چیز Nyarasachin. Yezza ye parku ambasa motoraj. Anak saya kok kita masih sebelah cukup mifarut. Betul rasa. Lelau, sah. Betul sabari mana nanti tu nufat arilu naik cium sah. Betul sabari mana nanti tu nufat arilu naik cium sah. بتس اندو کوزن بلاتش کو متفرود زیابر مسکرینو بتس باری مانند نت اندو سبز بر به میل مانند نه سوتات اونو لیفت رای چلم سبز بر به میل مانند بک آنان آنلو چاچو بک انکت کتن متلو باتی نیش نگر باتن نیش نگر سویون نگر سیلاچو انکش سوتی نیش نگر سیگلام متاچو انکش کش منو آنچه نو اندیتن دیتن دایی عربان نت لامن کافل لگا بسیری دیایی نمی دزی کوچولو
የተጽኖ ፈጣሪ ህይወት ውስጣዊነት ነው ብላችሁ ጻፉ ውስጣዊነት ነው በሁለተኛ ቆሮንቶስ መጽሐፍ ምዕራፍ 6 ቁጥር 4 ላይ ጳውሎስ ምን ይላል 6 ቁጥር 4 እንደዚህ አይልም ይሁን እንጂ በመናደርገው ነገር ሁሉ ራሳችንን እንደ እግዚአብሔር አገልጋዮች እናቀርባለን በብዙ ትግስ በመከራ በችግር በጭንቀት በመገረፍ በመታሰር በውከት በስራ ብዛት እንቅልፍ ማጣት በመራብ በንጽህና በውከት በትግስ በቸርነት በመንፈስ ቅዱስ በእውነተኛ ፍቅር በእውነት ቃል ይሄ አሁን ጳውሎስ የሚናገረው በትግስ በቸርነት በውከት በመንፈስ ቅዱስ ኃይል እያለ የሚናገረው እሱ ይገርማቸዋል ውስጣዊነት በትግስት ሰው ተጽኖ ፈጣሪ የሚሆነው በትግስት በውስጣዊነት ነው በውስጣዊነት ነው ተጽኖ ፈጣሪ የሚሆነው የጳውሎስ ተቃዋሚዎች ደግሞ ይገርማል ጳውሎስ የሚኖርበትን የህይወት አይነት አይከተሉም እነሱ ውጫዊነት ላይ ነው ፎከስ የሚያደርጉት ጳውሎስ ደግሞ ውስጣዊነት ላይ ነው ፎከስ የሚያደርገው እና ጳውሎስ እንደዚህ ይላል በእውነተኛ ፍቅር በትግስት በቸርነት በውቀት ከዛስ በንጽህና በእግዚአብሔር አይ በቀኝና በግራ የጽድቅን ቃጦር በመያዝ ከዛስ በክብርና በውርደት በመመስገንና በመሰደብ በሞትና በህይወት እውነተኞች ሳለን አስተኞች እየተባል በእነዚህ መካከል ኖረናል እና እየሰበክን በምድር ላይ ትልቅ ተጽኖ አምጥተናል እንዴት በትግስት እንዴት በንጽህና እንዴት በእውነተኛ ፍቅር ሰው ተጽኖ ፈጣሪ የሚሆነው በውስጣዊነት ነው በጣም ውጫዊነት ላይ ኤክሰለንት የሆኑ ሰዎች አሉ። ሲንራመዱ በቅ እንዳው ደሰም ይራመዱ በቅ። ይያሉ እንከን የማይወጣላቸው ተራማጆች አሉ። አንዳንዱ ደግሞ አይተው እቃውን ተከላላይ የደፋ የሚሄድ የሰማኝ ሰው ቢኖር እና እነዚህ በጣም ጥንቅቅ ብለው ምናም ይኖሩ ሰዎች ህይወታቸውን ስታዩ የተመታ ነው ድቀ ሰዋል ዳኮታ አይሮፕላን ምናምን ፈረም ይባል ነገር የላቸው ስማ ተጽኖ ፈጣሪነት ውስጣዊነት ነው ጋድ ሰው ፊትን ያያል እግዚአብሔር እግድ ልብን ያያል ያያል እግዚአብሔር ልብን ያያል ውስጣዊነት ነው ተጽኖ ፈጣሪነት ስሙኝ በወንጌል አገልግሎት በጣም ተጽኖ የፈጠሩ ለብዙ ሰዎች መዳን ምክንያት የሆኑ ሰዎች ካያቸዋቸው ብዙ ጊዜ ሰዎች የሚነቅፉባቸው እጸጽ አያጣቸው ግን ይገርማቸዋል እግዚአብሔር ደግሞ ሰዎቹን ኃይሊ ፌቨር በሚገርም ወገስ ይባርካቸዋል እግዚአብሔር የዳዊትን ህይወቱን አይደለም ይወድለት ልቡን ነው የሚወድለት ዳዊት ልቡን አይቶ እግዚአብሔር እንደዚህ ያለ ጠላቱን በምቹ ስፍራ በምቹ ጊዜ አግኝቶ በሰላም የሚሸኝ ማን ነው አለ ማን ነው ከዳዊት ህይወት ከዳዊት የተሻለ የንጽህና ህይወት የኖሩ ብዙ ሰዎች አሉ ግን የዳዊትን አይነት ፕሪቪሌጅ እግዚአብሔር ያልሰጣቸው ያልሰጣቸው ተጽኖ ፈጣሪ ህይወት ውስጣዊነት ነው ውስጣዊነት ነው ምን ላድርግ አይደለም የምትለው ምን ላድርግ ስትል ኤክስተርናል ነው ምን ልሁን ነው የምትለው ወደ ውስጥ ምን ልሁን ስትል ትግስተኛ ሁን ትግስት ማለት መሰለ ይሄ ሎንግ ሰፈሪንግ በእንግሊዘኛ ወይም ደግሞ በአማርኛ አስቸጋሪ ሰዎችን የመሸከም አቅም ትግስተኛ ሁን አስቸጋሪ ሰዎችን ተሸከም ተጽኖ ፈጣሪ ሆነ ጻፉ እንደዚህ ብላችሁ ትግስት ማለት ብላችሁ ጻፉ በችግር የተሞሉ ሰዎችን መቻል ማለት ከዛ በቸርነት አለ ጳውሎስ በቸርነት ማለት ፍቅር በተግባር ማለት አጫጫጫ ፍቅር በተግባር ማለት ጳውሎስ ጎለቢ ነው ጳውሎስ እንዴት ነው ተጽኖ የፈጠርከው ይሁን በቸር ፍቅር በተግባር ተጽኖ ፈጣሪ ህይወት ውስጣዊነት ነው ውስጣዊነት ደግሞ ለምሳሌ አንደኛው ትግስት ነው ሁለተኛው ቸርነት ነው ቸርነት ማለት የተግባር ፍቅር ማለት የተግባር በድርጊት ጳውሎስ ከወደቀ ያነሳል ከቸገረ ይሰጣል አይታችሁ ከሆነ ለቆሮንቶስ ሰዎች የመቄዶንያ ሰዎችን ተናግሮ ለኢየሩሳሌም ቤተክርስቲያን እርዳታ አሰባስቦ ይላል በተግባር እንጂ ሶስት ጊዜ እስቲ ባርኳቸው ይላል ኦክሲጅን አይደል ኦክሲጅን አይደል የተግባር ፍቅር ነው ጳውሎስ ተጽኖ ፈጣሪ እንዲሆን ያደረገው የተግባር ፍቅር ምን ነው ተጽኖ ፈጣሪነት ተግባራዊ እንደዚህ አርጋ ለሰው መሰጠው ጳውሎስ እንደዚህ አለ በእውነተኛ ፍቅር አለ በለበጣ ፍቅር አይደለም የለበጣ ፍቅር ይዘ ተጽኖ ፈጣሪ አትሆን ጳውሎስ በእውነተኛ ፍቅር በትግስት በቸርነት በመከራና በክብር ውስጥ በስደትና በክብር ውስጥ በመመስገንና በመሰደብ
بموتنا بيوت بحسننا بدستا نورن اندت بكزابراي كازاس باونا تنيا فكر اونا تنيا فكر يا الله شو سويت تتنو فتاري هنا باولوس اندت تتنو فتاري كالاتشو يمين مار منفس على بصاف كاليلوش قار ميتات عم منفس على بصاف كاليلوش قار ميتات عم منفس على بصاف كاليلوش قار ميتات عم منفس على بصاف مارد مسألة يميك بابا منفس على بصاف የሌሎችን ችግር የሚረዳ መንፈስ አለበት የሌሎችን ጉዳይ ግድ የሚለው መንፈስ አለበት ጳውሎስ እንደዚህ አይነት ሰው ነው የሌሎች ጉዳይ ግድ ይለዋል የሌሎች ችግር ግድ ይለዋል የሚግባባ ሰው ነው የማይግባባ ሰው ተጽኖ ፈጣሪ መሆን አይችልም ለክ እንደ ስፔን በሬ ነገር ነገር የሚለው ሰውን ሁሉ እንደዚህ የሚያይ የማይግባባ ሰው ተጽኖ ፈጣሪ መሆን አይችልም የአገልጋይነት መንፈስ አለው ጳውሎስ በቃ ተጽኖ ፈጣሪ መሆን ከፈለጋችሁ የአገልጋይነት መንፈስ ይኖራችሁ የተገልጋይነት አይደለም ከዛስ ከሌሎች ጋር የሚጣጣ መንፈስ ይኖራችሁ ከሌሎች ጋር የሚቆረብጥ መንፈስ ያለባቸው ሰዎች ተጽኖ ፈጣሪ ይሆኑ ሚክባቡ የሌሎች ጉዳይ ግድ የሚላቸው ሰዎች ተጽኖ ፈጣሪ ይሆናሉ በተግባራዊ ክርስትና የሚያምን ሰው ተጽኖ ፈጣሪ ይሆናል ጳውሎስ ይገርማቸው የሰው ህይወት ግድ ይለዋል አሁን ያናሲሞስ ሲወት ግድ ይለዋል ለፊሊሞን አይጽፍልታል አደራህን እንደ ባሪያ አርገ እንዳትቀበለው ብትችል እንደ ተወደደ ወንድም አርገ ተቀበል ያንድ ሰው ህይወት ግድ ይለዋል ተግባራዊ ሰው ተጽኖ ፈጣሪ ይሆናል ተግባራዊ ሰው የድርጊ ሰው ተጽኖ ፈጣሪ ይሆናል የጳውሎስ ተቃዋሚ ሰዎች ቶክ ብቻ ናቸው ወክ የለም ጳውሎስ ደግሞ ይገርማል ቶክ ብቻ አይደለም ወክ አለ የተናገረውን ያደርጋል ሚክባባ ሰው ነው ጻፉ እንደዚህ ብላችሁ ቸርነት ማለት ግብዝነት የሌለው ፍቅር ማለት ነው ግብዝነት የሌለው ፍቅር ከሰው ግብዝነት ከሌለው ፍቅር ካለው ተጽኖ ፈጣሪ ይሆናል ጳውሎስ እንደዚህ አለ በእውነተኛ ፍቅር አለ በእውነተኛ ፍቅር አለ በቸርነት አለ በትግስት አለ በሞትና በህይወት መካከል ኖርናል እንዴ እንዴት ነው ተጽኖ ፈጣሪ የሚሆነው ካልከኝ ግብዝነት በሌለው ፍቅር ግብዝነት በሌለው በእውነተኛ ፍቅር በእውነተኛ ፍቅር ዛሬ ዛሬ በጣም ብዙ ጴንጤ ተቸገሮ ፕሪቴንድ ያረጋል ያስመስላል አንተ ደሞ ሰላም ነው ብለህ እንደሷቱን ያመናችሁበትን ቦልድሊ ተናግራችሁ አድርጋችሁ ከዛስ ሐቀኛ ለበጣ የሌለው ፍቅር የምር የሰው ጉዳይ ግድ የሚላችሁ ከሰው ጋር የምትተባበሩ የምትግባቡ አዛ በቃ አዛ ምድር ይታዘዛችኋል አሜን ነው አሜን ምነው ሰብሰብ ሳረግላችሁ የመጀመሪያው ተጽኖ ፈጣሪ ህይወት የጊዜ ገደብ የሌለበት ህይወት ነው የቦታ ገደብ የሌለበት ህይወት ነው wherever የሚፈልገውን ነገር ኤክሰርሳይዝ ማድረግ የሚችል ህይወት ነው ቦታ ከገደበ ጊዜ ከገደበ በቃ አንተ ከሲስተም ወጣል ማለት ነው አንድ ሱ ቀጥሎ እንድትረዱት የምፈልገው ደግሞ ተጽኖ ፈጣሪ አገልጋይ መሆን ከፈለጋችሁ በፍጹም don't deal with ከሰዎች ኩነኔ ጋር ከሰዎች ይሄ በደል ጋር ከሰዎች የሆነ ነገር ከዛ ጋር ዲል አታርጉ ምክንያቱም ተሰብኮ የማያልቅ የጸጋው ጉልበታ ክራይስት አለ ሊወራ ሚገባዋል ሰምታችሁ ያን ማውራው የስ በርግጥ ይሄ የጸጋው ቃል ልፋት ይጠይቃል ድካም ይጠይቃል ጸሎት ይጠይቃል የኩነኔ ስብከት ጸሎት አይጠይቅም መረጃ ብቻ ነው የሚመጣው መረጃ ማን ወደቀ ወደቃ ወዳቂውላ በቃ ድካም አይፈልግም ቀጥ ስለዚህ የጳውሎስ ህይወት ከሌሎቹ ከተቃዋሚዎች ህይወት ተጽኖ ፈጣሪ የሆነው የላቀ ክብር ነው ግሬስ ነው የሚሰብካቸው ጸጋ ነው የሚሰብካቸው የእግዚአብሔርን እውነት ነው የሚሰብካቸው ከዛ ሲቀጥል ተጽኖ ፈጣሪ ስትሆኑ ለመሆን ምን ላድርግ አይደል ማለት ያለባችሁ ጸጉሬ እንዴት ብቆረጠው ነው ሱሬ እንዴት ባረገው ነው ሳይሆን ምን ልሁን ምትሆኑት ነው ምን ልሁን ስትሉ ደግሞ ጳውሎስ እንደዚህ ያለ ትግስተኛ በትግስተ በእውነተኛ ፍቅር ለበጣ በሌለበት የለበጣ ፍቅር ባልሆነ በቸርነት አለ በድርጊት በሆነ ፍቅር
بدرجيت بنزي صوت الصلوفة تاري مونج بقيت هذا يسوع كريستوس مزاريت الله كل حاجة سي آمين بن يننت يهونا نجر كله زاري بقيت هذا يسوع كلاين ديهون الله كلا شو كبار ديهون الله زارا شو انكران ديهون الله زارا شو يمي بكلن ديهون الله يساق جنگا موم مريد كفره وهو تعلت اندميل يبو تاكده بيلي لبسو بابراهام زمن كنبرو رهاب بلاي بيساق زمن راب هنا متوتف عجده تبلون ده تتعافه باقيتا بيسوسم باقيزيوم يالا جيزيوم ببوتاوم يالا بوتاوم فريام مانت متوك اچوي هنا سيبنم جهونا عمين بانو متوك اچوي هنا بيسوسم نانتا تجسدنا نحن نانتا مكناتم يلبت عفكر يلباتم هكذا يفكرنا ونانتا كارلو مكناتم نانتا شرناتو وستاوي نتالاتو وستا ماتا كاجا هي لا ماتا كاجا هي لا ماتا لا بكاجا هي لا تيجينا ماتا وبت عم بزوك في عالنورجلان زابير املاك ينانتا نجر يادم مكو يادم مكو يا كولو يا بلد إلا بلا فكاشانا ماترا لفكاتينا ماتري لفي لبيجيني مترو لفوتو ألا تاكاشا تاليفانتا إلا ماترا لفانتا كاشانا ماتري لفي لبيجيني مي يني هي وتتنو فتاري نوبلونا تاليوم بل أتو كاشينا ماترا لفا يتعام تتنو يوغك تا تتنو إني لزي مدر جوني إني لزي ألم برهاني إني لسرا بوتاي جوني إني لسرا بوب لسرا بوتاي برهاني إني بيزنسولا إني ماركتولا إني غلوتلا اني مدرلا ببيت سبي مكاكل ماتا كاچا تاليفا ليكا تاني ماترالا بانتا ليكا جينا تيليفيك تيني مترولوبو يكزيابير منفس يكبدان تمرتاچو يكبدان سبكتاچو يكبدان ورياچو يكبدان نگگراچو يكبدان تبلطالاچو ويسوس تبلطالاچو ويسوس چلماو يكففا انلچاو يطافطان تراو نگر ودي هونال قلالو نگر كبادي هونا روكو نگر قربي هونال يماتاو نگر بيهوتي نورا تدمت اللاچو تسمى اللاچو توت اللاچو تورس اللاچو زاري عنداچو جاچو بليلا جاچو اندهازاچو بغيتا بيسوس منم نگر انانتا گار سيمتا بغيزين دي متا صلي كلاچو بغيزين دي متى صلي كلاچو مشتو باچو دكماچو كزارا يزاچو سايهون رايت تايم نگر اچاچو يگبا بيسوس نگر اچاچو يگبا بيسوس نگر اچاچو يگبا بيسوس يا 10 عامتو گوداي باند عامت يلقلاچو يا 20 عامتو گوداي باولت عامت اچاچو يگبا يا روقو نگر بقرب اچاچو يگبا وسادو وسادو يا هاي عمتو قداي باولا تامت جاتو يقبع زاري صلي كلاتو آمين بلو فري ملكت حساب ايديا يزاتو سامي في اللقات تنكراتتو يقبو بيش آمين بل تاوت عدبا بايون يبيتا تشون دج بكيتا بيسوس سم اكسيابر عدبا بيارغن لك بكيتا بيسوس سم شوك ورنان تدج يسمسمون لك يسمسمون لك قوي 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 اندازي بيالي صلي الله تشون انان تي الله تشون بكيتين يوم بوتا عدبا بيهون لك في اللفيتي هون لك يا سمعين سو
የከተማው ህዝብ ሁሉ ተሰበሰበ እንደም አይ የሚሰራ ህይወት የሚያፈራ ህይወት ተቃዋሚዎች ነቃፊዎች ባላጋራዎች አሉበት ጳውሎስ ግን ሁሉ ጊዜ በሁሉ ስፍራ ድል በመንሳቱ ያዞረ እንዳለ ጸልይኩላችሁ ነቃፊዎቻችሁን ጠርምሶ ምህድ ቅባት ያገኛችሁ ይስሐቅ ቆፈረ መቶ ደፈኑበት ቆፈረ ደፈኑበት ቆፈረ ደፈኑበት ድንጋማውን መሬት ቆፈረ ውሃ ወጣለት ብዙ ነገር አድክሟችሁ ኃይላችሁ ቀንሶ እንዳልነበረ ከዚህ ቀን በኋላ ግን በሙሉ ኃይላችሁ ተወጣላችሁ ትከናወናላችሁ